እፈው አልከሞ አርደት ኦሆ የእምነት ሚሃር በእንተ ልሳነ ግዕዝ በእንተ መጠይቃውያን ቃላት ዛሬ እንደባለፈው ሁሉ ባለፈው ከቀጠለው ትምህርት መጠይቃውያን ቃላት የሚል ጀመረን ነበር በባለፈው ትምህርታችን ዛሬ እንደገና መጠይቃውያን ቃላት ዋናው ርሳችን ይሆንና ልሳነ ግዕዝ ርሳችን መጠይቃውያን ቃላት ነው። መጠይቃውያን ቃላት ነው ርዕሳችን። ስለዚህ ከመጠይቃውያን ቃላት ውስጥ ባለፈው የተማርናቸው የተወሰኑትን እፎ፣ መኑ፣ ማእዜና አይቴ የሚሉ ቃላትን እንደ መጠየቂያ እየጠየቅ እየመለስ ከነመልሶቻቸው አይተናል ማለት ነው። ዛሬ ከዛ የቀጠለ ትምህርታችን የሚሆነው ምንት ነው። ምንት ማለት አምስተኛ ላይ ያለ እንትን ነው። ምንት ምንተ ምንት ምንት ልል ይችላለሁ። ምንት ምንት ምንተ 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 የሚልም አካሄዳለሁ። ስለዚህ ይሄ እንዳጠቃላይ በአማርኛ ስናየው ምን የሚለውን ይገልጽልናል ወይ ምን የሚል አገላለጽ ይኖርልናል ማለት ነው። ስለዚህ ምንት ስንል በግዕዝ በአማርኛ ምን እያልን ነው ማለት ነው። ምንት ስንል በግዕዝ በአማርኛ ምንት እያልን ነው። ምንተ ስንል ደግሞ ምንን ምናልባት ተሳቢ ሲሆን ምንን የሚል አካሄድ ይኖረዋል። ይሄንን እናየዋለን ለይተን። ምንት ምንት ካልኩ ምን ማለት እችላለሁ። እንግሊዘኛው ላይ ምናልባት ዋት የሚለውን ለመጠየቅ የዚህ የምንት መሰረታዊ ዓላማው የትምህርቱ መሰረታዊ ዓላማው ምንት ብለን ስንጠይቅ ነገሮችን ለመጠየቅ የምንጠቀምበት ቃል ነገሮችን ቁሳቁስን ሊሆን ይችላል የሆነ ነገሮችን ለመጠየቅ የምንጠቀምበት መጠይቃዊ ቃል ነው። ስለዚህ ሁልጊዜ የምንጠቀመው ምንትን የምንጠቀመው ነገሮችን መጠየቅ ስንፈልግ ነው ማለት ነው። ስለዚህ ምንት ምናልባት ምንት ሲደመር እንደባለፈው ሁሉ ነባር ግስ የሚባል ህግ አለው ማለት ነው። ነባር ግስ የምንላቸው ባለፈው እንዳየነው ታስታውሱ ከሆነ ነባር ግስ የምንለው ይሄ የመሆን ግስ ብለን የምንጠራቸው ማለት ነው። ነው፣ ናት፣ ናቸው የሚሉ ማሰሪያ አንቀጾች ነባር አንቀጽ ወይም ነባር ግስ ይባላሉ። ነባር አንቀጽ ወይም ነባር ግስ ይባላሉ። ስለዚህ ምንት ሲደመር ነባር ግስ ብለን ካየነው ይሄ ለምሳሌ ምንት ውእቱ ዝንቱ ብል በግዕዝ ምንት ውእቱ ዝንቱ ብል ይሄኛው ምንት ምን ማለት ሲሆን ይሄኛው ውእቱ ነው ማለት ነው። ይሄኛው ደግሞ ይህ የሚል ትርጉም አለው። ስለዚህ ወደ አማርኛ ስንቀይረው ይህ ምንድን ነው የሚል ትርጉም ይሰጠናል። ይህ ምንድን ነው። ስለዚህ ይሄ ውእቱ የሚለው እንደ ነባር አንቀጽ ወይም እንደ ቨርብ ቱ ቢ ብለን የተማርነው በባለፈውም ስናየው የነበረው የትምህርታችን አንዱ ክፍል ነው ማለት ነው። ስለዚህ ምንት የምንለው ምንት ውእቱ ዝንቱ ስል
ምንት ሲደመር ነባር ግስ ያልኳችሁ ይሄኛው ይሆናል ማለት ነው። ምንት ውእቱ ህይወቱ ህይወቱ ለሰን በዲበ ምድር በዲበ ምድር ብል ምንት ውእቱ ህይወቱ ለሰን በዲበ ምድር እየጠየቅኩ ነው። ስለዚህ ለሰው በምድር ላይ ህይወቱ ወይም ኑሮ ምንድን ነው? ምንት ውእቱ ህይወቱ ለሰብ በዲበ ምድር። ስለዚህ ምንት ውእቱ ብዬ ተነሳሁኝ ማለት ነው። ምንት ሲደመር ነባር ግስ። ምንት ውእቱ ዝንቱ፣ ምንት ውእቱ ምግብከ፣ ምግብህ ምንድን ነው? ምንት ውእቱ ልብስከ፣ ምንት ውእቱ ምንት ውእቱ ምግብከ ብል ምግብህ ምንድን ነው? ምግብህ ምንድን ነው? ምንት ይእቲ ማለትም እችላለሁ ማለት ነው። ምንት ይእቲ ምንድናት? ይእቲ ካልኩ ዛቲ እላለሁ። ምንት ይእቲ ዛቲ ይቺ ምንድናት የሚል ሰዋሰዋዊ አካሄድ ይኖራል ማለት ነው። ስለዚህ ምንት ይእቲ ዛቲ፣ ምንት ይእቲ ዛቲ ብዬ ምንት ይእቲ የሚለው ነባር አንቀጽ ይሆናል ማለት ነው። ምንት ይእቲ ምንት ይእቲ ምንት ይእቲ ምንት ይእቲ ምግብከ ወይም ምግብኪ ማለትም ይችላል። ምንት ይእቲ ምግብህ ምንድናት? ግን አሁን ምግብህ የሚለው ጾታ የሌለው ስለሆነ በሴት አንቀጽም በወንድም መጥራት ስለምችል ነው። ምንት ይእቲ ምግብከ፣ ምንት ይእቲ ልብስከ፣ ምንት ውእቱ እያልኩኝ ይህንን ምንትን ከነዚህ ግስ ጋራ ወይም ነባር ግስ ጋራ መጠቀም እችላለሁ ማለት ነው። ሌላ ምንት ምንት ብዬም መጠቀም ስለምችል እናየዋለን። ምንተ ስንል ግን ምንተ ምንተ ስል ያው ተሳሃቢ ነው፣ አብረን እናየዋለን ማለት ነው። በሁለተኛ የዚህ መልሱ ምንት ውእቱ ዝንቱ ብል ዝንቱ ውእቱ ነው የምል ስመልስ ዝንቱ ውእቱ ምንት ውእቱ ዝንቱ ዝንቱ ውእቱ ዝንቱ ውእቱ ዝንቱ ውእቱ ልብስየ ልብስየ ይህ ነው ማለት እችላለሁ። ዝንቱ ውእቱ ልብስየ ዝንቱ ውእቱ ብዬ መመለስ እችላለሁ። እዚህ ላይ ያለውን ቃል አዛውሬ መመለስ ነው ውእቱ የሚለው ሳይቀየር። ምንት ውእቱ ህይወቱ ለሰብ በዲበ ምድር ስል የሰው በምድር ላይ ኑሮ ምንድን ነው? ህይወቱ ወይም ማኗኗሩ ምንድን ነው ልንል እችላለሁ። ምንት ውእቱ ምግብከ ብል ህብስት ውእቱ ምግብየ ህብስት ውእቱ ምግብየ ልል እችላለሁ ማለት ነው። ስለዚህ ህብስት ውእቱ ምግብየ ብዬ መመለስ እችላለሁ። ምንት ይእቲ ዛቲ ካልኩኝ ዛቲ ይእቲ ዛቲ ይእቲ በግእየ ይቺ በጌ ናት። እኔ በጌ የኔነትን የምታመለክት ናት። እነዚህን እናያቸዋለን ወደፊት። ስለዚህ ምንት ይእቲ ስል ዛቲ ይእቲ ብዬ መልሳለሁ። ምንት ውእቱ ስል ዝንቱ ውእቱ ብዬ መመለስ እችላለሁ ማለት ነው። ስለዚህ የመጀመሪያው ምንት ሲደመር ነባር ግስ ስንል እነዚህን ነው ነባር ግስ ብለን የጠቀስናቸው ማለት ነው። ነባር ግስ ብለን የጠቀስናቸው። በሁለተኛ ደረጃ የምናየው ምንት ሲደመር መደበኛ ግስ። መደበኛ ግስ መደበኛ ግስ ያልኩት ወይም ያልነው ባለፈውም እንዳየነው መደበኛ ግስ የምንለው ማንኛውም ከነዚህ ከነባር ግሶች ውጭ ወይም ነባር አንቀጽ ብለን ከምንጠራቸው ግሶች ውጭ ያለው በሙሉ መደበኛ ግስ እንለዋለን። ኃላፊም ይሁን ትንቢትም ይሁን ትእዛዝም ይሁን መደበኛ ግስ እንለዋለን ማለት ነው። ለምሳሌ ምንት ምንት ሆረ ምንት ሆረ ዮም ዛሬ ምን ሄደ ወይም ምንት በላይከ ዮም ብል ምንት በላእከ ዮም ብል ዛሬ ምን በላህ እያልኩ ነው። ምንት በላይከ ዮም ዛሬ ምን በላህ። ምንት መጻ ምንት መጻናሁ አሁን ማን ምን መጣ አሁን ምን መጣ
ስለዚህ አሁን ምን መጣ? ምንት ምን መጣ? ምን የሚመጣው ነገር ይዮሹ ስለሆነ ማን ለማለት ይሄ ምን ይቀየራል? ወደ ማን? መኑ ወደሚለው ባለፈው ወደ ተማርነው ትምህርት ይወስደናል ማለት። ስለዚህ ምንት መጻ ናሁ ምንት ይኩን ምንት ኮነ ዝንቱ ነገር ይህ ነገር ምን ሆነ? ምንት ኮነ ዝንቱ ነገር። ስለዚህ እዚ ላይ የምናየው በላእከ መጻ ኮነ የሚሉ ግሶች መደበኛ ግስ እንላቸዋለን። መደበኛ ሆነው ምን ግሶች ናቸው? ሐላፊ ግሶች ናቸው። ሐላፊ ግሶች ሐላፊ ግስ ናቸው። ስለዚህ በግስ ላይ ይወድቃል ማለት ነው። ምንት ይኩን ስል በትዕዛዝ ላይ ወደቀ። ምንት ይኩን ዝንቱ ነገር፣ ዝንቱ ነገር ይህ ነገር ምን ይሁን፣ ይህ ነገር ምን ይሁን እያልኩ ነው ማለት ነው። ስለዚህ ምንት ይኩን ዝንቱ ነገር እያልኩ መጠየቅም እችላለሁ። ምንት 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 እልበስ ወይም ምንተ ምንተ እልበስ ብሎ ሊጠይቅ ይችላል። ምን ልልበስ ማለት ነው። ምን ልልበስ? ምንተ እብላ ምን ልብላ? ምንን ልብላ? እዚህ ላይ ማስታወስ ያለብን ምንተ ስንል ይሄ ግስ ወደ ገቢር ግስ የተቀየረ ገቢር ግሶችና ተገብሮ ግሶች ስላሉ ይሄኛው ምንተ ካለ እዚህ ጋር ገቢር ግስ ወይም ባለፈው እንዳየነው አክቲቭ ግስ ስለሚወስድ ከምንት ወደ ምን ይሄዳል ማለት ነው። ምንተ ወደ ማለት ወደ ግዕዝ ይወስዳታለች። ምንን ልብላ ምንን ልጠጣ አይነት ይሆናል ማለት ነው። ምንተ ታፈቅር ብን ምን ትወዳለህ? ምንተ ትጸልእ ምንን ትጠላለህ? ስለዚህ ይሄ ትንቢት ነው። ይሄ ትንቢት ግስ ነው። ይሄ ዘንድ ግስ ነው። ስለዚህ ይሄኛው ተሳቢ ስለሚፈልግ ምንት የነበረውን ወደ ምንተ ይወስደዋል ማለት ነው። ይሄ የሆነበት ምክንያት ይሄኛው የሆነበት ምክንያት እልበስ፣ እብላ፣ ታፈቅር፣ ትጸልእ የሚሉ ግሶች ወደ ገቢር ግስ በሚቀጥለው ግስ ላይ ስንደርስ የበለጠ ስለምናየው ወደ ገቢር ግስ የተቀየሩ ስለሆነ ምንተ ብሎ ነው እልበስ ማለት የሚችለው። ስለዚህ ከገቢር ግስ ጋር ሲሆን ይሄ ወደ ምንተ ይቀየራል ማለት ነው። ወደ ምንተ ይቀየራል። ስለዚህ ምንተ ለሴት ሲሆን ይሄ ምንተ ትጸልይ ማለት ይችላል። ምንተ ትጸልይ ምን ትጠያለሽ? ምንተ ትጸልይ ምንተ ታፈቅሪ ስለዚህ ታፈቅሪ ምን ትወጃለሽ? ይሄ እንደየ ባለቤቱ መቀያየር ይቻላል ማለት ነው። ስለዚህ ምንት የሚለው በነባር ግስ ላይና በመደበኛ ግስ ላይ ሲገባ በዚህ መልኩ መጠየቅ እንችላለን ማለት ነው። ለምሳሌ ምንት በላይከ ዮም ብል ምንት በላይከ ዮም ቢል አንድ ሰው ህብስት በላይኩ ህብስተ በላይኩ ነው የሚል በላይኩ ዮም ምን በላው ዛሬ ይላል። አዎ ዳቦ ወይም እንጀራ በላው ዛሬ እንጀራ በላው ሊል ይችላል። ምንት መጻ ናሁ ብል ከልብ መጻ ናሁ ማለት ይችላል። ከልብ ማለት ምን ማለት ነው? ውሻ መጣ ልንል እንችላለን። ስለዚህ ምን መጣ ብለን ስንጠይቅ ነገሮችን መጠየቅ ስለምን ምንት ኮነ ዝንቱ ነገር ይህ ነገር ምን ሆነ ብል ይህ ነገር ምን ሆነ ብል ኢነአምር ልንልም እንችላለን። ኢነአምር አናቅም። ኢነአምር ዘኮነ ስለዚህ የሆነውን አናቅም። ምንት ኮነ ዝንቱ ነገር ይህ ነገር ምን ሆነ ብል የሆነውን አናውቅም ማለት ይቻላል ማለት። ምንት ይኩን ስል ደግሞ ምንት ይኩን ዝንቱ ነገር ይህ ነገር ምን ይሁን ብዬ ብጠይቅ ምንት ይኩን ዝንቱ ነገር ብዬ ብጠይቅ ይኩን ለጌሰም ለነገ ይሁን
ይኩል ለጌሰም ብለን መጠየቅ መመለስ እንችላለን ማለት ነው። ምንተ እልበስ፣ ምን ልልበስ ካለ አንድ ሰው እልበስ ሳውረ ልል ይችላለሁ። እልበስ ሳውረ፣ ሳውረ ማለት ሱሪ ማለት ነው። ሱሪ ልልበስ፣ ሱሪ ልልበስ። ምንተ እብላ፣ እብላ ምግበ፣ ምግብ ልብላ፣ ምግብ ልብላ፣ እብላ ምግበ። ምንተ ታፈቅር፣ አነ አፈቅር ተውኔተ ልል እችላለሁ። አነ አፈቅር ተውኔተ። ስለዚህ ምንተ ታፈቅር ብሎ ቢጠይቅ አንድ ሰው አነ አፈቅር ተውኔተ፣ እኔ ምን እወዳለሁ? ጨዋታ እወዳለሁ፣ ወይም እኔ ጨዋታን እወዳለሁ እያለ መመለስ ይችላል። ምንተ ታፈቅር፣ ሌላውን ሰው ደግሞ አነ አፈቅር መዝሙረ፣ እኔ ምን እወዳለሁ? መዝሙር እወዳለሁ። አነ አፈቅር ትምህርተ፣ እኔ ምን እወዳለሁ? ትምህርት እወዳለሁ። አነ አፈቅር መዝሙረ አው ቅዳሴ ሊል ይችላል። ስለዚህ በዚህ መልኩ ሊመልስ ይችላል። ምንተ ትጸል ቢል አነ እጸል፣ አነ እጸል ሰይጣነ፣ እኔ ሰይጣንን እጠላለሁ። አነ እጸል ሰይጣነ፣ አነ እጸል ነገረ፣ ነገርንም ሊጠላ ይችላል። አነ እጸል ሰይጣነ አው ነገረ፣ ነገረ ብለው የተሻለ ይሆናል። አነ እጸል ነገረ። ምንት ትጸልይ ብላትም እሷን ምንተ ትጸልይ ብላት ምን ትጠያለሽ? ምን አትወጅም አይነት ነው። ስለዚህ ምንተ ትጸልይ አነ እጸል፣ አነ እጸል፣ አነ እጸል ሐሰተ ሐሰትን እጠላለሁ ወይም አልወድም ብላ ልትመልስ ትችላለች። ስለዚህ መልሶቻችን በዚህ መልኩ ልንመልስ እንችላለን። እዚህ ላይ ያለውን ግስ በመድገም ልንመልስ እንችላለን ማለት ነው። ዋናው ነገር ግን ምንት ሲደመር መደበኛ ግስ ብለን ምንት ከዛ መደበኛ ግስ በላይከ፣ ምንት መጻናሁ፣ ምንት ኮነ ዝንቱ ነገር፣ ምንት ይኩን ዝንቱ ነገር፣ ምንተ እልበስ፣ አነ ምን ልልበስ፣ እኔ ምን ልልበስ፣ ምንተ እብላ፣ ምን ልብላ፣ ምንን ልብላ ነው። በውስጠ ታዋቂ ን የምትል ስላለችዋ ነው ስላለች ነው ይቺን ተ የምትሆንበት። ተ የምትሆንበት ምክንያት ደግሞ እነዚህ ግሶች ከተገብሮ ግስነት ወደ ገቢር ግስነት የተቀየሩ ስለሆነ ነው። ስለዚህ ምንተ እብላ፣ ምንተ ታፈቅር፣ ምንተ ትጸል፣ ምንተ ትጸልኢ ለሴት ሲሆን፣ ምንተ ታፈቅሪ ለሴት ሲሆን፣ ምን ትወጃለሽ ለብዙ ሰዎች ሲሆን ደግሞ ምንተ ታፈቅሩ፣ ምንተ ትጸልኡ እያልኩ መጠየቅ እችላለሁ ማለት ነው። እንዳጠቃላይ ምንት የሚለው በነባር ግስና በመደበኛ ግስ በዚህ መልኩ አይተናል። በዚህ ላይ ምንተና ምንት ላይ ጥያቄ ካለ በዚህ መልኩ ማየት እንችላለን። ወደ ሁለተኛው ከመሄዳችን በፊት ሁለቱም ግሶች ናቸው። መደበኛ ግስ ያልነውም ነባር ግስ ያልነውም ግሶች ናቸው። እነዚህ ምናልባት እነዚህ ለገቢሩም ለተገብሮም መሆን ይችላሉ። ብዙ ጊዜ እነዚህ ነባር ግሶች ለምሳሌ ነው፣ ናቸው፣ ናት ስንልና እነዚህኞች ግሶች ደግሞ ከመደበኛ ግስ ላይ ይሄ መጣ፣ ሄደ፣ ተራመደ የምንለው ግስ ምን ግስ እንለዋለን? በኃላፊ፣ በትንቢት፣ በዘንድ የምንቀያይረው ግስ መደበኛ ግስ እንለዋለን። ይሄኛው ግስ ግን ራሱን ነው ለኃላፊም እንደየንግግሩ ባህሪ ለኃላፊም ለትንቢትም ለዘንድም ወይም ለትዛዝም ብለን መግለጽ የምንችለው። ስለዚህ እነዚህ የመሆን ግስ ወይም ቨርብ ቱ ቢና ሬጉላር ቨርብ ብለን የምንጠራቸው ግሶች ማለት ነው። ስለዚህ ልዩነታቸው ሁለቱም አገልግሎታቸው እንደ ግስ እንጠቀምባቸዋል። ምናልባት እነዚህ ውእቱ፣ ይእቲ፣ ውእቶሙ የምንላቸው ቃላት በሌላ አገባብ ሌላ አገልግሎት ይዘው ስለሚመጡ ስንደርስበት የምናየው ይሆናል። ለጊዜው ግን እነዚህ እንደ ግስ እንጠቀምባቸዋለን ማለት ነው። በሁለተኛ ደረጃ የምናየው ወይም በስድስተኛ ደረጃ ላይ የምናየው
በመጣንበት የትምርት ቀደም ተከተል በስድስተኛ ብለን ብናየው እስፍንቱ የሚል ነው። እስፍንቱ ወይም ይሄንን ስፍን ልንለውም እንችላለን፣ ችግር የለውም። እስፍንቱ ማለት ስንት ማለት ነው። ስንት ይሄ how many ወይም much ማለት እንችላለን። ይሄ እንግዲህ እንደምታውቁት የእያንዳንዱ ቋንቋ የራሱ የሆነ ባህሪ ስላለው ይሄ countable እና uncountable የሚል የግዕዝ ስለሌለው እስፍንቱ ስንት ነው የሚለው። ስለዚህ ይሄ ሁለቱንም ሊይዝልን ይችላል ማለት ነው። ስንት ብለን ስንጠይቅ እንግዲህ እዚህ ላይ ስንት ብለን ስንጠይቅ ነገሮችንም ስንት ብለን መጠየቅ እንችላለን፣ ሰዎችንም ስንት ብለን መጠየቅ ስለምንችል ማለት ነው። ስለዚህ ይሄም እንደዛ እንደ ባለፈው ትምህርታችን ሁሉ በሁለቱ ግሶች ላይ እናገኘዋለን። በሁለቱ ግሶች ላይ ለምሳሌ እስፍንቱ ነባር ግስ ላይና ወይም ነባር አንቀጽ ብለን በሁለቱ ከፍለን ማየት እንችላለን። ለመያዝ እንዲመቸን ነው ይሄንን ፎርሙላ ምናወጣለት። ስለዚህ እስፍንቱ ሲደመር ነባር ግስ ብለን ብናየው ለምሳሌ እስፍንቱ ውእቱ እድሜከ ወይም እድሜኪ ማለት ይችላል። እስፍንቱ ውእቱ እድሜከ፣ እድሜህ ስንት ነው? ስለዚህ ነው የሚለው ይሄ ነባር ግስ ያልኳችሁ ይሄንን ነው። እስፍንቱ ውእቱ እድሜከ፣ እስፍንቱ ውእቶሙ አሃ ዊከ ወንድሞችህ ስንት ናቸው? ስለዚህ እስፍንቱ የሚለው ውእቶሙ ማለት ናቸው ማለት ነው። ናቸው ማለት ነባር ግስ ነው። እስፍንቱ ውእቶሙ አሃ ዊከ ብዬ መጠየቅ እችላለሁ። እስፍንቱ ውእቶን አሃ ቲከ ማለት እችላለሁ። እህቶችህ ስንት ናቸው? ለሴቶች ሲሆን ውእቶን ማለት ስለምችል ውእቶን ማለት ናቸው ለሴቶቹ፣ ውእቶሙ ለወንዶቹ ናቸው ማለት ነው ህጉ። ስለዚህ እስፍንቱ ውእቶሙ አሃዊከ፣ እስፍንቱ ውእቶን አሃቲከ። አሃቲከ የሚለው እህቶችህ፣ እህቶች ስል ሴቶችን ስለሆነ እዚህ ጋር የምጠቀመው ነባር ግስ ውእቶን ማለት ይሆናል ማለት። ስለዚህ እስፍንቱ ውእቶን አሃቲከ ነው ምል እንጂ እስፍንቱ ውእቶሙ አሃቲከ አልልም ማለት ነው። ህጉ ወይም ሰዋስው አይፈቅድልኝም። ስለዚህ እስፍንቱ ውእቶን አሃቲከ፣ እስፍንቱ ውእቱ ዝንቱ ብል የሆነ እቃ ላይ ወይም የሆነ ነገር ስጠይቅ እስፍንቱ ውእቱ ዝንቱ፣ ይህ ስንት ነው? እስፍንቱ ውእቱ ዝንቱ ብዬ ልጠይቅ እችላለሁ። ይህ ስንት ነው? እስፍንቱ ውእቶሙ እስፍንቱ ውእቶሙ አበያጺከ ጓደኞችህ። ይሄ ለሁሉም ይሰራል በነገራችን ላይ። አሃዊከ፣ አሃዊኪ፣ አሃዊክሙ እያለ ይተነትነዋል። ይህንን በዝርዝር እንደገና የምናየው ስለሆነ ስለዚህ ጓደኞች ስንት ናቸው ብዬ ልጠይቅ እችላለሁ ማለት ነው። ስለዚህ እስፍንቱ ውእቱ እድሜከ ብለው አንድን ሰው እስራ ወክሌቱ ውእቱ እድሜየ ይለኛል ማለት ነው። ይሄ መልስ ሊሆን ይችላል። እስፍንቱ ውእቱ እድሜከ፣ እስራ ወክሌቱ ውእቱ እድሜ 22 ማለት ነው። እስራ ወክሌቱ ውእቱ እድሜ 22 ነው። እስራ ወክሌቱ ውእቱ እድሜ። ስለዚህ እስፍንቱ ውእቱ እድሜከ፣ እስፍንቱ ውእቱ እድሜኪ ብልም 30 ውእቱ እድሜ፣ እስራ ወሃምስቱ ውእቱ እድሜ፣ አሰርቱ ወክሌቱ ውእቱ እድሜ
ስሳ ውእቱ ዕድሜ፣ ስሳ ማለት ስልሳ ማለት ነው። ሀምሳ ውእቱ ዕድሜ፣ እንደየሰው ዕድሜ። እዚህ ላይ ማንኛውንም ሀኦልዳሪ ሀኦልዳሪ የሚለውን የሚተካ ነው። ስለዚህ እስፍንቱ ውእቱ ዕድሜከ ስል የግዕዙ ሀኦልዳሪው ስል አንተ ትሆን አይሆን እሷ ትሆን አይታወቅም። የግዕዙ ግን ዕድሜከ ካልኩ አንተን ማለት ነው። ዕድሜኪ ካልኩ ዕድሜክሙ ስልስ ወንዶችን አይደል? ዕድሜክን ካልኩኝ ሴቶችን ነው። ይህንን በጣም ትኩረት ማድረግ ይገባናል። ወደፊትም የምናያቸው ቃላት እነዚህ እያንዳንዱን በአስር በአስር እየዘረዘሩ ስለሚሄዱ እንማራቸዋለን። እነዚህ ስም ላይ ስንመጣ የምንማረው አንዱ ይሄ ነው፣ ወይም መራህያን ላይ ስንመጣ የምናየው ነው። ስለዚህ እስፍንቱ ውእቱ ዕድሜከ ስል እስራ ወክልኤቱ ውእቱ ዕድሜ ሌለኝ እስፍንቱ ውእቶ ማሃዊከ ብለው አንድን ሰው እንዳሉት ሰለስቱ ብሎ ውእቶሙ ነው የሚለኝ። ሰለስቱ ውእቶሙ አሃዊየ ስንት ናቸው ወንድሞች አለኝ። ወንድሞቼ ሶስት ናቸው። እስፍንቱ ውእቶሙ አሃዊከ ወንድሞች ስንት ናቸው ብል ሰለስቱ ውእቶሙ አሃዊየ። ስለዚህ ውእቶሙ እዚህ ጋም ሲጠይቅ አለ፣ መልሱ ላይም ተመሳሳይ ህግ ነው የሚከተለው ማለት። እስፍንቱ ውእቶን አሃቲከ ብለው ይህንን ግስ ሰላስ ውእቶን አሃ ትየ ይላል ማለት ነው። ሰላስ ይላል እዚህ ጋር። ሰላስ ለሴቶቹ ሲሆን ሶስት ማለት ነው። በዞሮ ዞሮ ሰላስ ለሴቶች ሶስት፣ ሰለስቱ ለወንዶች ሶስት ማለት ነው። ስለዚህ ሶስት ቁጥርን ለመጥራት በግዕዝ የሴትና የወንዱ ለይቶ ይጠራል ማለት ነው። ስለዚህ ሰላስ ውእቶን አሃቴየ ይለኛል ማለት ነው። እስፍንቱ ውእቶን አሃቴከ ብዬ ስጠይቀው፣ ስለዚህ እስፍንቱ ውእቱ ዝንቱ ብል ዝንቱ ስንት፣ ይህ ስንት ነው? እንደየንትኑ ክሌቱ ውእቱ ክሌቱ ውእቱ ክሌቱ ውእቱ ሊል ይችላል። ስለዚህ መልሱ ክሌቱ ውእቱ። እስፍንቱ ውእቱ ዝንቱ። እስፍንቱ ውእቶሙ አበያጽከ ጓደኞች ስንት ናቸው? ብዙሃን ውእቶሙ ብዙሃን ውእቶሙ ሊል ይችላል። ብዙሃን ውእቶሙ ብዙሃን ውእቶሙ ማለት ብዙ ናቸው ብዙ ናቸው። ስለዚህ እስፍንቱ ውእቶሙ አበያጽከ እስፍንቱ ውእቶሙ አበያጽኪ ብዙሃን ውእቶሙ ልንል እንችላለን ማለት ነው። ስለዚህ እስፍንቱ ሲደመር ነባር ግስ ያልኳችሁ፣ ነባር ግስ የምንላቸው ቅድም እንዳየናቸው ውእቱ ውእቶሙ፣ በሌላ አባባል ስንመጣ ስንደርስበት የምናየው መራህያን የምንላቸው እንደ ነባር አንቀጽ ስለሚያገለግሉልን ማለት ነው። በሁለተኛ የምናየው ሌሎቹ ላይ ሰላስ ያለው ለሴቶቹ ነው። ለምሳሌ አንዲት ናት ለማለት አሃቲ ይላል። አሃቲ አሃዱ ለወንድ ነው። አሃቲ ይእቲ ካልኩኝ አንዲት ናት አሃቲ። አሃዱ አሃቲ፣ ክሌቱ ክሌቲ፣ ሰለስቱ ሰላስ ነው የሚለው። ስለዚህ እንዲህ እያለ ይቀጥላል ቁጥር ላይ። ስለዚህ አሃቲ ይእቲ ካልኩኝ አንዲት ናት እህቴ፣ አሃቲ ይእቲ እህቴ ልል እችላለሁ ማለት ነው። በጣም ጥሩ ጥሩ ጥያቄ ነው። በሁለተኛ የምናየው እስፍንቱ መደበኛ ግስ፣ መደበኛ ግስ ብዬ እንደዛኛው ማየት እችላለሁ ማለት ነው። ይሄ አካሄዱን ወይም ጥያቄውን ግልጽ ለማድረግ የምንጠቀምበት እኛ የፈጠርነው ፎርሙላ ነው፣ ከነባራዊ ሁኔታ ላይ ተነስተን ማለት ነው። ለምሳሌ እስፍንቱ መጹ ዮም ብል እስፍንቱ መጹ ዮም፣ ዛሬ ስንቶቹ መጡ ማለት ነው። ዛሬ ስንቶቹ መጡ ወይም ስንቱ መጡ። እስፍንቱ መጹ ዮም፣ ዮም ማለት ዛሬ ነው። ስለዚህ እስፍንቱ መጹ ዮም፣ እስፍንቱ ተርፉ ዮም፣ ዛሬ ስንቶቹ ቀሩ። ተርፉ ማለት ቀሩ ማለት ነው። ስለዚህ ግሶቹ መጹ ተርፉ ለብዙ ወንዶች ነው። እስፍንቱ
እስፍንቱ ተምህሩ ልሳነ ግዕዝ እስፍንቱ ተምህሩ ልሳነ ግዕዝ ብል እስፍንቱ ሲደመር መደበኛ ግስ ያልኳችሁ በዚህ መልኩ ልጠይቅ ይችላል። ብዙ ጊዜ እስፍንቱ ብዬ ብዙ ግስ የተጠቀምኩት እስፍንቱ ስል ከቁጥርን የሚያመለክት ስለሆነ ከብዙ በላይ ነው ብዙ ጊዜ የምንጠቀምበት። እስፍንቱ መጻ ብል ብዙውን ሰው እንዳንድ አድርጌ ስጠቀም ስንቱ መጣ፣ እስፍንቱ ተወልደ፣ ወይም ስንቱ ተወልደ፣ ስንቱ ሞተ፣ እስፍንቱ ነጠላ የለ፣ ስንቱ ስል ብዛት የሚገልጽ ስለሆነ ነው። እስፍንቱ ሞተ ብዬ ግን መጠየቅ እችላለሁ። ይህ አነጋገር ግን ብዙውን ሰው ስንቱ ሞተ፣ ስንቱ ሞተ፣ ስንቱ ሞተ፣ ስንቱ ሞተ ስል እያንዳንዱን እየቆጠርኩት ማለት ነው። እስፍንቱ ሞተ፣ እስፍንቱ፣ እስፍንቱ ተርፈ ማለት እችላለሁ። ስንቱ ሞተ፣ ስንቱ አለቀ፣ ስንቱ ሀልቀ፣ እንደዚህ ከማለት ይልቅ ሀልቀ ግን እንደዚህ ከማለት ይልቅ እስፍንቱ ሀልቁ ብል የበለጠ ይገልጽልኛል ማለት ነው። ስለዚህ እስፍንቱ ሞቱ፣ እስፍንቱ ሀልቁ ማለት የተሻለ ነው ማለት ነው እንጂ እስፍንቱ ሀልቁ ስል ግን ስንቱ ሀልቀ ስል ስንቱ አለቀ ብለን የምንነጋገረው ንግግር አለ። ስንቱ አለቀ ስል ብዙ ሰው መሆኑ በውስጡ ይታወቃል። ግን እንደዛ ከማለት ይልቅ እስፍንቱ ሀልቁ፣ እስፍንቱ ሞቱ፣ እስፍንቱ ተርፉ፣ እስፍንቱ መጹ፣ እስፍንቱ እያልኩ መጠየቅ እችላለሁ ማለት ነው። ምናልባት ሌላ አገላለጽ ስላላቸው ነው እንጂ እነዚህ እስፍንቱ ሲደመር ስም ሆኖ መጨረሻ ላይ ግስ የሚመጣም አለ። ይህንን ማየት እንችላለን። ለምሳሌ እስፍንቱ አርድእት፣ እስፍንቱ አርድእት ይትሜሃሩ